What the fuck? Amena Shiro በጣም ከተለይኒ አቃጠለኝ። ሰላም ነው ፒስ ነው አሚና ነኝ ኤልያስ ነኝ። እንዴት ናችሁ? ሰላም ናችሁ? አማን ነው ተመልሼ መጥቻለሁ። አሚናዬ ኤላ ኤሊያስ ዛሬ ምንድነው የምንሰራው? ዛሬ ኮሜንት በዩቲዩብ ለኔ 5 ደቂቃ ሽሮ እንኳን አይደረስም አሚና ቆንጆ እሺ አሁን በ5 ደቂቃ ሽሮ ቻሌንጅ Let's do it. Yes Vámonos. በአማርኛ Elias Vámonos desde አማርኛ ምንድነው የምንፈልገው ሽሮ ለመስራት? እሺ ከላል ለ5 ደቂቃ ሽሮ ለመስራት ቻው ናች ሽንኩርት ትንሽ ናች ሽንኩርት ግማሽ ሽንኩርት እና ከበ አሁን ሽንኩርት መክተፊያ ተከማለን ላሳያችሁ በጣም ቆንጆ እና በጣም ቀላል በእውነት የሽንኩርት መክተፊያ ነው ይርታ እሺ ላሳያችሁ እኔ ግራጊ ግማሽ ሽንኩርት ምክንያቱም ሽንኩርት በጣም ትልቅ እና ትንሽ ሽሮ ነው የምትሰሪው? አዎ በጣም ትንሽ ሽሮ ሽሮ ትወጃለሽ? በጣም በእውነት? አዎ ግን ሽሮ በቤት ምግብ ጥሩ ነው። ሬስቶራንት ቤት ምግብ በቤት ምግብ ብቻ ሬስቶራንት ሽሮ ጥሩ አይደለም? አይጣፍጥም። በእውነት? ለምን? እኔ እንጃ። ሽሮ በሬስቶራንት 3 ደቂቃ ሽሮ 3 ደቂቃ ሽሮ ያንቺ የተሻለ ነው 5 ደቂቃ አይደል? እስኪ እናያለን እንዴት እንደሚጣፍጥ። በትንሽ 4 ወርታ በኮርታለሁ። እሺ ከዛስ መክተፊያ ውስጥ አድርጋለሁ። እሺ ላሳያችሁ። ከዛስ እሺ ነው ሽንኩርት በትንንሹ ነው የምከትፈው። እሺ በጣም በትንንሹ ችግር የለውም። ቀላል በጣም ቀላል ነው አይደል? አንበሳ ሚና ነው ላሳያችሁ። ሽንኩርት በጣም ትንሽ ኦኬ ደቃቅ ነው። አሪፍ ነው በጣም አሪፍ ነው። እሺ ቀጥሎ ምንድነው? አሁን ማሰን እንጀምራለን። እሺ ስቶቭ አናደርጋለሁ በ5 ሚዲየም ምንድነው በአማርኛ? 5 ሚዲየም። እሺ 5 ሚዲየም መካከለኛ ትንሽ መካከለኛ ውፍረት። እሺ what ከዛ ሽንኩርቱ ጨምራለሁ። 5 ደቂቃ ሽሮ እንደ ሽንኩርቱ ብቻ እኮ 5 ደቂቃ ነው የሚፈጀው እኮ አሚና። እንዴት አይደል? ዋው አንቺ ግን ትለያለሽ። ግን ሽንኩርት በጣም ትንሽ ሽንኩርቱ ብቻ 5 ደቂቃ ነው። ግን ሽንኩርት ትንሽ ነው። ሰዓት ለማብሰል አይፈጅም። ትክክል። በሚቀጥለው ዓመት ኢትዮጵያ ስሄድ እኔ አማርኛ በጣም መናገር እናምራለሁ። ትለምጃለሽ? በሚቀጥለው ዓመት እኔ ረሳሽ አማርኛ ይቅርታ። አማርኛ ረሳሽ? ማይ ጋድ የሚቀጥለው ዓመት ኢትዮጵያ መሄድ አለብሽ። ናፍቆኛል ኢትዮጵያ በጣም በእውነት? አንተ? በጣም ናፍቆኛል። አይኔን አቃጠለኝ። በጣም ሽንኩርት በጣም አይኔን አቃጠለኝ። ሽንኩርት ጠንካራ ነው። አይኔ ያቃጥላል ትንሽ ግን እኔ አንበሳ ዋው ታያችሁ። እሺ ጋየር what is that?
ቀይር ምን 10 ደቂቃ ሽሮ you change your mind 5 ደቂቃ ሽሮ አይሰራም 10 ደቂቃ 10 ደቂቃ እሺ ችግር የለውም ጥሩ ነው እሺ አሁን ካቶላው ዘይት ጨምራለሁ አቮካዶ ዘይት እሺ አቮካዶ በአማርኛ ምንድን ነው እንጃ እሺ 2 ደቂቃ ዘይትን አበርሳለሁ ታበስዋለሽ ኦኬ እሺ ከዚህ ቀጥሎ ውሃ ጨምራለሁ ትንሽ ውሃ distilled ውሃ አስተያየቱ ጥሩ ነው በጣም ጥሩ ነው እሺ የሆነ ነገር አስተያየቱ እሺ ምንድነው ውሃ 1 2 3 4 5 6 7 8 9 10 እና እሺ 11 12 13 በላቺ አማርኛ ባንዳው ቁጥር በደንብ ከ1 እስከ 10 አንደኛ ነሽ እሺ ሃሁ ትሻለሽ ሃሁ ሂ ሃ ሄ ሂ ሆ ላሉሊ ላሌሊሎ ሳሱሲ ሳሲሶ ቁቂ ቀቂቆ ጫጩጪ ጫጭ What's so hard? ከባድ አይደለም በጣም ቀላል ነው እንዴ ያ ሃሁ በጣም ጥሩ ነው ያልሽው ሃሁ ሂሃ ሄሆ ታቱቲ ታቴቲቶ ዋው እሺ ናኑኒ ናኔኒኖ እሺ ሌላ አዳለኝ ኛ ከባድ ነው ከባድ አይደለም በይ በቃ ሽሮ ምን ደረጃ ደረሰ ከዛ አሁን ሽሮ ጨምራለሁ እሺ አሳያችሁ ሽሮ በጣም ቆንጆ በጣም ፍሬሽ ምንድነው ፍሬሽ በአማርኛ Oh my god, I got it in my eye. Why you even put it in your eye? You blow it? Let me see. ሽሮ በጣም ቀጠለኝ አቃጠለ ሽሮ አልወደም በቃ That's it? በቃ አይከተል ችግር የለውም አይዞሽ ኪትፊት ውሃ ፈልቷል አሁን ሽሮ ጨምራለሁ እሺ በማንኪያ አሁን 1 ማንኪያ ሽሮ 2 ማንኪያ ሽሮ 3 ማንኪያ ሽሮ አማስላለሁ አሁን በጣም ወፍራም ነው ውሃ ጨምራለሁ 5 ማንኪያ ሽሮ 6 ማንኪያ ሽሮ 7 ማንኪያ ሽሮ 8 ማንኪያ ሽሮ እሺ ውሃ ስጭኝ ኤልያስ ሊሆንች አመሰግናለሁ ምንም አይደል ውሃ ጨምሮ እና አማስለዋለሁ በጣም ወፍረት ውሃ ጨምረን እሺ በጣም ወፍራም ነው በጣም ቦዘና ሽሮ እዛ ቦዘና ሽሮ ዋው ደስ ሲል ይገርም አሚና አቤት ኮሜንት ላይ ብዙ ሰው እንጀራ እንድትጋግሪ ጠይቆሻል እንጀራ ትሰሪያለሽ በሚቀጥለው ቪዲዮ ችግር የለም በእውነት 100% of እንጀራ 100% እንጀራ እንጀራ መጋገር ትችያለሽ አይ ግን አመራለሁ እህቴ ስሟ ኢትዮጵያ በኢትዮጵያ እሺ ሽሮ በጣም ይጣፍጣል በጣም ዋው የኢትዮጵያ ሽሮ በጣም ይጣፍጣል በጣም የኢትዮጵያ አገር ወይንስ ኢትዮጵያ እህትሽ አንደኛ ነው ሽሮ አይደል አንደኛ በስመ አብ እሺ ከዛ በኋላ ምንድነው ከዛ ቻው ጨምራለሁ እሺ ትንሽ ቻው ምክንያቱም ማንንጃ እሺ ቻውን ልትመሳው ወይኔ ጉዴ ኤልያስ ማና ረሳሽ
ረሳሽናች ሽንኩርት ችግር የለው በሚቀጥለው ቪዲዮ ከዛስ ምን ኬቤ ጨምራለሁ አንድ ማንኪያ ወይም ትንሽ ሽታው ደስ ይላል እንዴት አያችሁት ይጣፍጣል በጣም ደስ ይላል በእውነት ሽሮ ጨረስክ 10 ደቂቃ ሽሮ that's it right እሺ ቀጥሎ አንድ ካሪያ ጨምራለን እሺ አሳያችሁ here we go አንድ ካሪያ ሀላፔኒዮ በእንግሊዝኛ አሳያችሁ ቆንጆ ምንድነው እሱ አምባሻ ፒዛ ዋው ቆንጆ ነው አሚና ስታይል ሽሮ ቆንጆ ነው በጣም ቆንጆ ነው እሺ ሳህን እንጀራ የታለን እዛጋ ይህ እንጀራ ትንሽ ችግር የለውም ዳቦ አለ ዳቦ በሽሮ በጣም ይጣፍጣል ኧረ በቃ ደረቅ በጣም ደረቅ እንጀራ 100% ጤፍ በጣም ቆንጆ ኤልያስ ዳቦ ይወዳል በጣም ኤልያስ ዳቦ በጣም እንቢዮ ቃሪያ በጣም ይቃጠል እጅን ታጠብ ኤልያስ ላቭ ዳቦ በስመ አብ ሁለት ዳቦ ዋው ትለያለሽ ግን አሚና በእውነት ና ኤልያስ እንብላ ምንድነው አንቺ ግን ያ አጽዩ ላሳያችሁ የአሚና ሜካፕ ስኳር Elias ስኳር only this one is mine I cannot ኤልያስ ይሄኛው ኤልያስ ይላል የኔ ነው የአሚና መስታወት የአሚና ተምር የአሚና ላፕቶፕ የአሚና ውሃ መጠጫ ሁሉም የአሚና ይሄ የኔ ነው እሺ እንብላ ሉካ ይሄ ነው ሽሮ በዳቦ ጥሩ በጣም ጥሩ ሽሮ በዳቦ it's so good I swear good አማርኛ ወይኔ ግዴ በጣም አሪፍ ሽሮ ዋው አንደኛ በጣም ታፍታል የሚገርም ነው በእውነት እንብላ ስቻን ሽሮ በዳቦ በእውነት በጣም በዳቦ ይጣፍጣል በዳቦ ጥሩ ነው ግን በእንጀራ በጣም ይጣፍጣል በእውነት ይጣፍጣል በሁለቱም ይጣፍጣል በሁለቱም በእንጀራም በዳቦ ይሄን ይመስላል ዛሬ ቪዲዮ ቀላል የሽሮ አሰራር ወይኔ በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱ ወድሻለሁ ፒስ ሰላም ቻው bye bye we're still here